ጊፍት እንዴት ደሊቨር ይደረጋል? እዚህ ዳሽቦርዳችን ላይ መጨረሻ ላይ ጊፍት የሚል አለ። 15 ጊፍት ለ15 ሰው ካሚንግ ዴይ ላይ ጊፍት እንደመጣ ያሳያል እና ዲቴይል ሪፖርት የሚለውን እንጫናለን። ከዛ እንደምታዩት በዚህ በስተግራ በኩል ጊፍት አይዲዮ አለ። ከዛ የመጣለት ልጅ ቁጥር አለ፣ የጊፍቱ አይነት አለ፣ ከዛ የልጁ ስም አለ እያለ ሄዳልና ምን ያህል ጊዜ እንደሆነው ደግሞ እዚች ጋር ነው የሚያሳየው ጊፍቱ። ስለዚህ ደሊቨር እንዴት እናደርጋለን የሚለውን ስናይ የሌላው ኮንፊደንሻል ስለሆነ ለምሳሌ በዚህ ወርኛ ሞጆ አማኑኤል እንደ ፕሮጀክት ጊፍት መጥቶልናል። እሱን ደሊቨር አድርጌ ላሳያችሁ። በነገራችን ላይ እዚህ ጊፍት አይዲውን ነው የምንጫነው እንጂ የፕሮጀክቱን ወይንም የልጁን ስም አይደለም የምንጫነው። የልጁን ስም ወይንም የፕሮጀክቱን ስም የምንጫን ከሆነ ቀጥታ ወይ ወደ ፕሮጀክቱ ወይ ወደ ልጁ ፕሮፋይል ነው የሚወስደን። ስለዚህ ጊፍት አይዲውን ነው የምንጫነው። ጊፍት አይዲውን እንጫናለን። ከዛ እዚች ጋር ጊፍት ስታተስ ላይ ኢንፕሮግረስ የሚላለና ኢንፕሮግረስ የሚለውን ደብል ክሊክ ስናደርግበት ይሄ ይመጣል። ስለዚህ ድሮፕ ዳውን በተን ተጭነን ከሚመጣው ዝርዝር ውስጥ ደሊቨርድ እንለዋለን። ኦኬ እንላለን። ከዛ መጨረሻ ላይ ሴቭ ብለን እንወጣለን ማለት ነው። ስለዚህ በዚህ መልክ ደሊቨርድ አደረግን። ይሄው ጊፍት ስታተሱ ቅድም ኢንፕሮግረስ ነበር፣ አሁን ደሊቨርድ ሆኗል። ደሊቨር አደረግን ጊፍታችንን ማለት ነው። በዚህ መልክ የዛሬው ቪዲዮ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ቻው።